Iranian President Ebrahim Raisi is embarking on a diplomatic visit to Kenya, Uganda and Zimbabwe this week. የኢራኑ ፕሬዚዳንት ኢብራሂም ራይሲ ወደ አፍሪካ ምስራቅ አፍሪካ ብሎም ወደ አፍሪካ ቀንድ በቀሊሉ ነው አረንዲያውም ከቴህራን ወጥተው ወደ ናይሮቢ እያመሩ ነው የሚል ዜና ዛሬ ጧት ቢወጣም ፕሬዚዳንቱ ጉዟቸውን አራዝመውታል። ነገ ግን ኬንያ ይገባሉ። ራይሲ ጉዟቸውን ላንድ ቀን አራዝመዋል። ምክንያታቸው ደግሞ ለሁለትዮሽ ግንኙነት የሚያግዛቸውን የመግባቢያ ሰነድ በሀገራቸው ማጠናቀቅ ነው። በርግጥ ፕሬዝዳንቱ የዛሬውን ጉዞ ቢሰርዙትም ቁልፉ ጉዳይ ኢራን አፍሪካ ላይ ትኩረቷ ምንድነው የሚለው ሆኗል። ኢራን ዓለምን ለምራባውያን ብቻ ማንሰጣት የሚል ቆየት ያለ መንግስታዊ ብሂል አላት። አሜሪካንና አጋሮቿን ቴህራኖች በጥርጣሬ ማየት ከጀመሩ ዋላደር እንዳሉ ማሳያም ተደርጎ ይወሰዳል። در سیاست خارجی دنبال خواهیم کرد ከሁሉም ሀገራት ጋር የሚኖረን ግንኙነት ሚዛኑን የጠበቀ ይሆናል። ሀገራችንን የሚጠቅም ድርድር ሁሉ ድጋፍ ይሰጣዋል። ድርድሮች ሁሉ ለታላቁ ሀገርና ህዝቦቿ ስኬት የሚጠቅሙ መሆን አለባቸው። ኢብራሂም ራይሲ ወደ ስልጣን ሲመጡ በመጀመሪያው ጋዜጣዊ መግለጫቸው የመንግስቴ የውጭ ፖሊሲ በኢራን የኒውክሌር ስምምነት አባላት ማለትም በአምስቱ ቋሚ የጸጥታው ምክር ቤት ሲደመር ጀርመን P5+1 ላይ አይወሰንም ካለም ጋር ሚዛኑን በጠበቀ መልኩ የግንኙነቱን መስመር ያስተካክላል እንጂ ማለታቸው አሁን ላይ አያቶላዎቹ እየተከተሉት ያለው ፖሊሲም ያረጋግጥላቸዋል። የ2015ቱ የኒውክሌር ስምምነት ላይ ብቻ ትኩረት ማድረግ ለቴህራን ፖለቲካ እርባና ቢስ መሆኑን ያምናሉ ወጋጥባቂ ናቸው የሚባሉ ሉት ኢብራሂም ራይሲ። ኢራኖች በመካከለኛው ምስራቅ ተወደደም ተጠላም ተጽኖ ፈጣሪ ናቸው፣ ታሪካቸውን የጠበቁ በቀጠናው ላይም ቀኛል ተገዙ ናቸው ይባላቸዋል። ታዲያ ከመካከለኛው ምስራቅ ባሻገር ተጽኖ ፈጣሪነታቸውን ለማስፋት አያቶላዎቹ ወደ አፍሪካ እያማተሩ ነው። ከ2005 እስከ 2013 የኢራን ፕሬዝዳንት የነበሩት ማህሙድ አህመዲንጃድ ቴህራን ከአፍሪካ ጋር ያላትን ግንኙነት እንድታጠናከር በር የከፈቱ ናቸው። መንግስታቸውም የደቡብ ደቡብ ትብብርን የሚደግፍ በመሆኑ የኢራን ነዳጅ ወደዚህ አቅጣጫ የሚያመራ ነበር። ደቡብ ደቡብ ትብብር የደሃ ሀገራት ትስስርን የሚያሳይ መሆኑ ነው። ኢራን ራስዋን በጦር በፖለቲካና በዓለም አቀፍ መድረኮች ራስዋን በማደራጀት ኒውክሌርን ጨምሮ ለመደራደሪያነት ማቅረቧ አሜሪካውያንና አውሮፓውያን የማዕቀብ ሰለባ እንዲያደርጓትን በር ከፍቷል። የኛ ቋም ሁሉን ፈራሚ ሀገራት ወደ 2015ቱ ስምምነት እንዲመለስና ቃል በገቡት መሰረት እንዲጓዙ ነው። አውሮፓውያን በአሜሪካ ጫና እንዳይፈጠርባቸውና ግፊት እንዳይደረግባቸው እየጠየቅን ነው። ህዝባችን ዳግም ራሱን እንዲያሳድግ መብቱን ይሻል። ኢራን የመደበኛ ወታደራዊ ጥምረትን ከሶሪያ ከፍልስጤም አለፍ ሲልም ከሂዝቦላህ ጋር ፈጥራለች በሚል ብርቱ ተቃውሞን ታስተናግዳለች። ጸረ ምራባውያንና እስራኤል ማለት ሲሆን ኤክሲስ ኦፍ ሬዚስታንስ ሚሉታል። በመካከለኛው ምስራቅ የማይናወጥ አቅም አላት። በኢራቅ፣ በየመን፣ በሶሪያ፣ በሊባኖስና በጥቅሉ በመካከለኛው ምስራቅ የጃዙር ጦርነት ውስጥም ገብታለች። በኒውክሌር ጉዳይ ከአሜሪካ ጋር ትከሻ ለትከሻ መገፋፋት ጀምራለች በሚል ነጩ ቤተ መንግስትም ጥርሱን ነክሶባታል። ይህ ሁሉ የፖለቲካ መዛ ባት ባለበት በመካከለኛው ምስራቅ በሳውዲ፣ በቱርክ፣ በቻይና፣ በሩሲያና በኩባ ኢብራሂም ራይሲ ትኩረት ማግኘታቸው ከአፍሪካ ጉዞ ጋር ሲዳመር ፖለቲካዊ ሚዛኑን ሌላ መልክ ያሰጠዋል። ራይሲ 3 የላቲን አሜሪካ ሀገራትን ከጎበኙ ከወር በኋላ ወደ አፍሪካ ብቅ ለማለት ማቀዳቸው ቴህራን ዓለም አቀፍ ፖለቲካውን እየቃኘች ያለችበት መንገድ አሜሪካውያንን የሚያስደነግጥ ትልም እንደሆነ ያሳያል። ራይሲ ወደ አፍሪካ ጉዞ ካደረጉ የመጀመሪያቸው ይሆናል። ቴህራንም ከመላ የአፍሪካ ሀገራት ጋር የፖለቲካና የኢኮኖሚ ትስስሯን ታሰፋዋለች። ኬንያ፣ ዩጋንዳና ዚምባብዌን ለሶስት ቀናት ይጎበኛሉ። ከ11 ዓመታት በኋላ አፍሪካን ይጎበኙ የመጀመሪያው የአያቶላዎቹ ፕሬዚዳንትም ያደርጋቸዋል። ጉዟቸውን ለሰዓታት ቢያዘገዩትም ተብሏል። ቴህራን ከምዕራብ ዘመሙ ኃይል የተጣላ ፖሊሲ ካላቸው ሀገራት ጋር መወዳጀቷ አዲሱን የዓለም ስርዓት ለመፍጠር የሚደረገው ጥረት አንድ አካል ተደርጎ ይወሰዳል። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ናስር ካናኒ አፍሪካ የበርካታ እድሎች አህጉር ናትም ይላሉ። ቻይና፣ ሩሲያ፣ አሜሪካ፣ የኢራን ጎረቤቶች፣ አረብ ኤምሬቶችና ቱርክ በአፍሪካ ፖለቲካዊና ኢኮኖሚያዊ ጣልቃ ገብነት ውስጥ ሲዘፈቁ ቴህራን በአፍሪካ ያለውን እድል ችላ ብላው እንደነበር የቴህራን ከፍተኛ ባለስልጣን አሊ ሪዛ ፔይማን ፓክ ያስረዳሉ። በ2022 የፔትሮ ኬሚካል ምርቶችን፣ ሸቀጦችን፣ መድኃኒቶችን፣ የኢንጂነሪንግና የቴክኒካል አገልግሎት መሳሪያዎችን በ1.2 ቢሊዮን ዶላር ግምት ወደ አፍሪካ ቴህራን ልካለች። የአፍሪካ ዶላር ልክ እንደ አውሮፓውያኑ ዶላር ነው። ሁሉም ነገር ተመሳሳይ ነው። ቴህራን
ከአፍሪካውያን ጋር መስራቷ በሃያላኑ ያለመዘወር የፖለቲካ መሰረቷም ነው ይሏታል። ከጦር በተጨማሪ የምዕራባውያን ዓለምን የመቆጣጠር ቁልፍ መሰረታቸው የዶላር የበላይነት ነው። እናም ዓለም አቀፍ ስርዓት ለመመስረት ቁልፉን መመስረታቸውን በቀጠናዊ ትስስር ማስወገድ ነው። የአሜሪካ፣ የቻይና፣ የሩሲያ ፕሬዝዳንቶች እንዳደረጉት የኢራኑ ራይሲም የምዕራብ አፍሪካ ሀገራት ተወካዮችን ሰብስበው የፖለቲካ ስራ መስራታቸውም ይታወሳል። እንዲያውም ይላሉ ራይሲ፣ ኢራን ከምዕራቡ ዓለም የቅኝ ግዛት ታሪክ በተሻለ ከአፍሪካ ጋርም መልካም ግንኙነት አላት በሚል አውሮፓውያኑን ሸንቆጥ አድርገዋል። የኢራን እስላሚክ ሪፐብሊክ መስፋፋት ዓላማው እንደ ምዕራባውያኑ ሀብት ለማጋበስ አይናችንን ከአፍሪካ ላይ አለመንቀል አይደለም፣ ሁሉንም ተጠቃሚ ያደረገ እድገትን ማስመዝገብ እንጂ ባይ ናቸው። ኢራን የአሜሪካ ማዕቀብ ሰለባ ከሆኑት ቬንዙዌላ፣ ኪዩባና ኒካራጓ ጋር ዘርፈ ብዙ ስምምነቶችን ባደረገች ማግስት መሆኑ የራይሲ ጉዞ በወሳኝ ሰዓት መደረጉን የሚያሳይ ነው። ከአፍሪካ ቀንዱ የኬንያው ፕሬዚዳንት ዊሊያም ሩቶ ጋር ለመመካከር ማቀድ አንድ ነገር አለ ለማለት ያስደፍራል። የራይሲ ወደ ኬንያ የሚመጡበት ሰዓት መለያየት ልዩ ትኩረት በመገናኛ ብዙሃን ቢያሰጠውም የፕሬዚዳንቱ ጉዞ በአፍሪካ ምድር ላይ ወሳኝ የፖለቲካ ሚና እንደሚኖረው ግን አያጠራጥርም ተብሏል። ሀያላኑ በአፍሪካ ላይ ትኩረታቸውን ባደረጉበት ወቅት ከምዕራባውያን በተቃራኒው ቆመዋል የሚባሉት ቴህራኖች ደግሞ ወደ ቀጠናው ብቅ ማለታቸው የዓለም አዲስ የፖለቲካ ስርዓት ግንባታ ሽቅድምድምና የመሪነቱ ሚና ለመቆጣጠር የሚደረገውን ጥረት ፍንትጓ አድርጎ የሚያሳይ ነው ይላሉ የመካከለኛው ምስራቅ የፖለቲካ ተንታኞች።